ናሪ ደግሞ ዞሮ ዞሮ ፖሊስ ጋር እናጋል ግን ፖሊስ ጋር ማናጋ ብቻ ነው አገሪቱ ያላትን ምቅ ኢኮኖሚ አቀባ የሚጎትት ነው። ሆሊስቲክ የሆነ አመለካከት ያስፈልገናል። አቶ ክልልም ማነው ክልሉ ማለት ለማድረግ የሚደረገው ሩጫ ኦልቲመትሊ መቃናችንን ማክሲማይዝ እናደርግ የሚያደርገን ነው። ፒውርሊ ኢኮኖሚክ ፖይንት ኦፍ ቪው ማለት ነው። ኢኮኖሚክ ራሽናል ነው ማመጣው ትሩንቶ ሞራል አስፔክቱን ትተን ፖለቲካል አስፔክቱን ትተን ይቻላል አይቻልም የሚለውን ትተን ግን ኢትዮጵያ ስለ ኢኮኖሚስት የኢትዮጵያ ኢኮኖሚ የኢትዮጵያ ፖለቲካ የኢትዮጵያ ዲሞክራሲ ወዘተ ማንኛቸውም ማህበረሰብ ኢትዮጵያ ውስጥ ያለ በብሔርም ይሁን በሃይማኖትም ይሁን በጎጥም ይሁን በአመለካከትም ይሁን አግሎ የትም ሊደርስ አይችልም። የአማራን ክልል ደግሞ ስንመለከት ህዝቡ ቀላል አለ ኢትዮጵያ ውስጥ ይሄ በመላምት ፌስቡክ ላይ የሚወረወረው የሴንሰስ ከላይ ህዝብ ይህን ያህል ቁጥሩ ነው ይህን ያህል ይባላል እሱ ነው ወደ ጎንቱ መላምት ስለሆነ ማለት ነው ከስሜት ውጭ መሰረት ስለሌለው ማለት ነው። በተደጋጋሚ ከዚህ በተደጋጋሚ በተደረጉ ቆጠራዎች የአማራ ህዝብ ከኢትዮጵያ 29% ነው የኦሮሞ 30% ነው ሪጅኑ ነው ሪጅኑ ኤትኒሲቲ አለ የብሔር እና የብሔር ቁጥር መለየት አለ የአማራ የሚኖረው አማራ የአማራ ህዝብ አንዱ መለያው ከአራት አማራ አንዱ ከክልሉ ውጭ ነው የሚኖረው አንድ አራተኛ ማለት ነው ከክልሉ ውጭ በብዛት በመኖር ኢትዮጵያ ውስጥ ይህም ሴንሰሱ ነው የሚነግረው በነገራችን ላይ የሴንሰሱ ውጤት ነው የሚነግረው እና አንደኛ ነው። ስለዚህ ኢንተርምስ ኦፍ የህዝብ ብዛት በምንመለከትበት ጊዜ የአማራ ህዝብ ከኦሮሞ ህዝብ እኩል ነው አይበላለጥም ኢንሲግኒፊካንት ሆነች ከአንድ ከመቶ ከሁለት ከመቶ በታች መሆኑን በእርግጠኝነት እናውቃለን። አንድ ነጥብ ከምናምን ወይም ከአንድ ነጥብ ከአንድ ከመቶ በታች ነው የሚበላለጠው እና ይህን ክልል ይህንን ህዝብ ያገለለ አካሄድ እንዳለፉት 30 ዓመታት ዳግም እንደግማለን የሚባል ከሆነ ኢኮኖሚ ፖለቲካው ብቻ አይደለም ኢኮኖሚም ወደኋላ ነው የሚሄደው። ከልኩ በላይ ሳይሆን በልኩ ተሳታፊ መሆን የህልውና ጥያቄ ነው በኢኮኖሚ ማለት ነው። አሁን የህወሓት ሰራዊት ትጥቅ መፍታቱ ለኢትዮጵያ አንድነት የህልውና ጥያቄ ነው እንል አይደለም የህልውና ጉዳይ ነው እንል አይደለም። በተመሳሳይ መንገድ የኢትዮጵያን ኢኮኖሚ ኋላቀርነት ወደ ዘመናዊነት ለማሻገር ከድህነት ወደ ልማት ለመሸጋገር የአማራ ህዝብ ተሳትፎ ወሳኝ ነው። ቁጥሩ ብቻ ለዚህ ከሌላው ህዝብ የተሻለ ነው አይደለም ቁጥሩ ብቻ ይህን ድምዳሜ እንድንይዝ ያደርገናል እና ይህንን ማስተካከል መንገድ እንሄዳለን ወደፊት ብያምናለሁ። ባለፉት 100 ዓመታት ውስጥ የአማራ መላው ኢትዮጵያ ተበትኗል። እስራኤላውያን ከምድር እስራኤል ወጥተው እንደተመተሙት ሁሉ የአማራ ህዝብ ደግሞ እንዳልኩት ከአራቱ አንዱ ከክልሉ ውጭ የሚኖርበት ሁኔታ ያለው እና ስለ አማራ ተሳትፎ በኢኮኖሚ ስናስብ በክልሉ ቁጥር ብቻ አይደለም የምንለካው፣ በአጠቃላይ በኢትዮጵያ ውስጥ ካለው አማራ ቁጥር አኳያ ነው እና ከኦሮሞ ውስጥ ቢያንስ። ስለዚህ ኦሮሞን ያላካተተ ልማት ሊኖር የማይችሉ ኦሮሞን ያላካተተ ከቁጥሩ አኳያ ማለት ነው። በቁጥር የምናሰላ ከሆነ ማለት ነው አማራ በተመሳሳይ ደረጃ ያለ ከኦሮሞ ያንስ አይደለም ለማለት የፈለኩት ቫይታል የሆነ ነፍሱ ያለው ያቺ አዲስ አበባ በመቀሌ የምትደርሰው መንገድ በጣም ወሳኝ የኢኮኖሚ እንቅስቃሴ ያለበት ማለት ነው። እሱ እንዲወድም የተደረገው ማለት ነው እስከ ደብረ ሲና ድረስ ማለት ነው ያሳደረው አስከፊ የሆነ የስነ ልቦና ጠብታል። ስለዚህ ሰው እዛ ያለው ባለሀብት ከዚህ በኋላ ወይም ከውጭ ያሉ ባለ ሀብቶች ወደ ክልሉ አይደለም የሚመለከቱት። አንዱ ትልቁ እኔ እንደምታ ነው ስነ ልቦና ነው ነው እዛ ያለ ባለ ሀብት አሁን እዛ ኢንቨስት አድርጌ እዛ ሰርቼ እዛ አገኛለሁ ከሚለው ትፍልቅ ወዴት ይመለከት ነው ማለት ነው። ገና 30 እና 40 ዓመት የሚፈልግ ውድመት ስላለ ወዴት ይሄዳለሁ ሌል ነው ወደ ውጭ። በዚህ ረገድ የደረሰ ውድመት አለ። ኢኮኖሚውን ማሴስ ማድረግ ያለብን ከዚህ ይሄ በውስጥ ያለ ነው። ግን ዞሮ ዞሮ ኢንተርናል ካፒታሉ ቅድም እንዳለ በተለያዩ ምክንያት በጣም የተዳከመ ስለሆነ የክልሉን ወደ ፈጣን ኢኮኖሚ እድገት ለማስገባት የውጭ ኢንቨስተሮች ያስፈልጋሉ። የውጭ ኢንቨስተሮችም ወደ ክልሉ እንዳይመጡ ጦርነቱ አስከፊ የሆነ ሳይሆን አፍራሽ የሆነ ገጽታ ክልሉን ገጽታ እንዲላመሰ ነበር። ስለዚህ እሱን ከመለወጥ መነሳት አለብን ብዬ ነው ማስበው። እሱ አንድ ትልቁ ዳመጅ እሱ ነው ብዬ ስለማስብ ማለት ነው። አንድ ነገር ላይ ብዥታ ሊኖረን የማይገባ ምንድን የተራዘመ ጦርነቱ ስለባት ይገባል
ኢኮኖሚውን እንደ ሀገር ቢገድለን ኢኮኖሚውንም ደግሞ እንደ ኢኮኖሚ ቢገድለው የተራዘመ ጦርነት ነው። ጦርነቱ በአጭር ጊዜ ያልቅ በመንግስት በኩል አቅጣጫ ሊያዝ ይገባል። እዚህ ላይ ቁርጠኝነት ያላል መሰለኝ ተባለ። በመንግስት በኩል በአጭር ጊዜ ጦርነቱ አልቆ እልባት አግኝቶ የውሃት ሰራዊት ወይ ትጥቅ ፈቶ ወይ ተበትኖ ወደ መልሶ ማቋቋም ስንገባ ይሄ ነው አቅጣጫ መቀመጥ ያለበት። ስንገባ እንዴት ነው ሪሶርስ ወደ ነበርንበት ቦታ መመለስ እንደማንችል እንደገና ደግሞ አዲስ ማድረግ ያስፈልጋል። በሱም በኩል መንግስት ጋር ያለው አመለካከት በጣም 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 አስፈሪ ነው። ሌላ ብሎ አልችልም። እኛ እኮ የማንም ጥገኛ መሆን የለብንም፣ በራሳችን አቅም ነው ማደግ ያለብን። ኢኮኖሚክስን ሀሁ ያልቆጠረ ሰው ሊናገረው ይችላል። መንግስት ቁልፍ የመንግስት ባለስልጣናት እንደዚህ ብለው ከአንደበታቸው ሲናገሩ ስሰማ በጣም ደነግጣለሁ። እባካችሁ ኢኮኖሚክስን ሀሁ ቁጠሩ የሚል መልእክት ነው። በዚህ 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 አጋጣሚ ማስተላለፍ የምፈልገው ኢትዮጵያ አሁን ባላት በራሷ አቅም ፈጣን የኢኮኖሚ እድገት ጀነሬት ማድረግ አትችልም። ከዓለም አቀፉ ኢኮኖሚ ጋር ከግሎባል ኢኮኖሚ ጋር ሊንክ ማድረግ አለበት። ፈጣን ኢኮኖሚ ያስመዘገቡ ሀገራት በሙሉ ገበያቸውን ዘግተው በራሳቸው በውስጥ ሪሶርስ ብቻ ፈጣን እድገት አላደረጉ ከግሎባል ኢኮኖሚ ጋር ሊንክ አድርገው ነው ቻይና ጨምሮ ማለት ነው። ስለዚህ እኛም በዚያ መንገድ መሄድ አለብን እና የዓለም አቀፉ ሪሶርስ ያስፈልገናል። አክቹዋሊ ለማደግ ብቻ ሳይሆን ለማደግ የሚያስፈልገንን ካታሊስት ለማግኘት ሀገር ውስጥ ያለን ሪሶርስ በቂ አይደለም። ዓለም አቀፉ ማህበረሰብ ጋር ሊንክ ማድረግ አለብን። ለክልሎች መተው ፍላጎት አለ። ያለፈውን 30 ዓመት ታሪክ የመድገም ፍላጎት ስላለ ማለት ነው። ቢታወቅ ክልሉ በራሱ አቅም ወደ ቀድሞ ቦታ መመለስ እንደማይቻል ስለሚታወቅ፣ ግን ራሳችን ተከሰተ ራሳችን ሪሶርስ ነው ማድረግ ያለበት። ራሳችን ሪሶርስ ደግሞ ማሞባላይዝ ለማድረግ የሚችለው ታች ግራስ ሩት ላይ የሚጠጋው የክልሉ መስተዳደር ነው፣ ከክልሉ መስተዳደር ነው። ስለዚህ እነሱ በር ዘግተው ሲነጋገሩ እና ለእኛ ለህዝቡ ኮንሰፕሽን የሚያደርጉት የተለያየ መሆኑን በሰነዱ አረጋግጠናል። ኤኒዌይ እንደው በጣም ሲምፕል ሎጂክ ልነሳለን እና የክልሉ ባጀት ራሱ ጀነሬት ከሚያደርገው ሬቪኒ ከባጀቱ የሚሸፍነው 30% ነው። 70% ከፌደራል መንግስቱ በድጎማ መሄድ ነው እና ክልሉ እንኳን አይደለም ሪሶርስ ሞባላይዝ አድርጎ ክልሉን ወደ ነበረ የራሱን ባጀት 70% እንኳን ማለት 30% ብቻ ነው የሚሸፍነው። ስለዚህ ቤዚክ የሆኑ ሰርቪሶች ደሞዝ መክፈል የሚችል ክልል አይደለም። ቢተው ማለት ነው በክልሉ ሪሶርስ ብንቶ ደሞዝ እንኳን የመንግስት ሰራተኛ ደሞዝ እንኳን ይሄ መፍረድ ነው። በቃ ምንም ነገር እንዳይኖር በውድመቱ ይቀጥል። ቅድም እንዳለ 30% ኢንስፒራሲ ሴራ ነው ብለን መደምደም የሚያስችለን ነው። በአንጻሩ ደግሞ አንተ እንትን አልከው ቅድም አንተ ነበር ስቴት ስፖንሰርድ ደግሞ ፈጣን ኢኮኖሚ እድገት ነበር። የሌማ ደግሞ መንገድን ሄደ ልካ የትግራይ እነሱ ትግራይ ክልል የሚሉት ጫፍ ላይ ስትደርስ ፈርስት ሬት አሜሪካን ሀገር ደረጃ ባለ አስፋልት ነው የሚጀምረው። ያ ሂደት አሁንም ቋንቋ ለውጦ ቦታ ቀይሮ ትግራይ በኦሮሚያ ተተክታ የማስኬድ ነገር አለ። ለምን እንዳልከው እዚህ ጋር ጦርነት እየተካሄደ ስፖንሰር ስፖንሰር ነው ማለት ገበያ ድሪቭን አይደለም። በነገራችን ላይ ገበያ አይደለም ይሄን እንትን እያለ ስቴቱ በደንብ ዲዛይን አድርገው ይሄ ወጥ የሚባለው አፕሮች ሁለት ኢኮኖሚዎች የተገነባ ትልቁ ግባቸው ለምንድን ነው የሚለው እንትን ግድ የለም እዛ ውስጥ አንገባ። ግን ዋና ግባቸው ጦርነቱ ማስቆም ነው። ምንም ያለምንም ቅድመ ሁኔታ ግቡ መሆን ያለበት ጦርነቱ ማስቆም ነው። ምናልባት ኢትዮጵያን ሊያሳጣም ቢሆን ኦርጋናይዜሽን የምንለው ማለት ነው ኦርጋናይዜሽንም ቢሆን በቃ መቀበል አለባቸው ሰላማዊ እስከሆነ ድረስ።
ሰላማዊ ማድረግ ይቻላል። ኮሽካ ዩጎዝላቪያ ፈርሳ ኦርጋናይዜሽን ነው ከዛ ይጣቃል። ዩጎዝላቪያ ፈርሳ ስሎቬኒያ፣ ክሮሺያ፣ ሰርቢያ እያለ ተለያዩ ሀገር አለ። ልክ እንደ በሱ አይደል ሂደት ቢያስገባችሁ ግቡ። ጦርነቱን አቁማችሁ ግን ሰላማዊ ማድረግ ይቻላል። ይሄ ነው በቃ እንደ እነሱ አታይም። ስለዚህ ግባቸውን ብለን ገልጸዋለን። ጦርነት ማስቆም ግቡ፣ ጦርነት ማስቆም። እኛ ደግሞ ኖ ጦርነቱን ለማስቆም ማንከፍለው ዋጋ አለ እያለ እሱ ምንድን ነው የሀገር መቀጠልና አለመቀጠል፣ የኢትዮጵያ መቀጠል አለመቀጠል፣ የኢትዮጵያ አንድነት እንደ ዋጋ እንደ መደራደሪያ መክፈላችን ልንደራደርበት አንችልም። ጦርነቱ የሚቆም ከሆነ ቢያንስ ዋስትና እንፈልጋለን። ኢትዮጵያ አንድነት ኢትዮጵያ አንድነትን የማያፈርስ ነው የሚላለ ሁለቱ እንትን አይደለም፣ ልታስታርቀው የሚችሉ አይደለም። አሁን እንዴት ነው ከዚህ ዳይሌማ የምንወጣው? ከዚህ አዙሪት እንዴት ነው የምንወጣው የሚል ነው። በኢትዮጵያ በኩል ፈረንጆችን የእኛ የአንድነቱ አይነቅ መሪህ ነው የሚለውን የማሳመን እድላችን በጣም ጠባብ መሆኑ ተቀብለን ጦርነቱን ባጭር ጊዜ መጨረስ ነው የሚያዋጣው። ይህ ሀገራዊ ግብ መሆን አለበት ብዬ አስባለሁ። እነሱም ያሳምናቸው መሬት ላይ ያለው እውነታ ነው። እነሱ ኢትዮጵያ በአንድነታችሁ ተደራደሩ ሲሉ ኢትዮጵያ እንድትከፋፈል ስለፈለጉ አይደለም። ህወሓት የገነባውን ሰራዊት በጣም ግዙፍ ስለሆነ በአፍሪካ ላይ ካሉት ትላልቅ ሰራዊቶች መካከል አንዱ በመቶ ሺዎች የሚቆጠር ስለሆነ ይህን ጦርነት ማሸነፍ አይችልም፣ ማዕከላዊ መንግስት አይችልም ብለው እምነት ስላጡበት ነው። ይህንን በዚህ ጦርነት ውስጥ ተዘፍቆ ከሰው ከህይወት መጥፋት ባሻገር የቆመለትን አላማ ኢትዮጵያን የማስቀጠል አላማ ማዕከላዊ መንግስቱ ብቃት የለውም ብለው ስለደመደሙ ብቃት አለን ብለን ለማሳመን ከመዳከር ይልቅ ከባድ ነው። እሱ በቃላት ማሳመን ስለማይቻል በተግባር ማሳመን መቻላለን። በአጭር ጊዜ ጨርሰን ማሳየት መቻላለን። በአጭር ጊዜ ያልነውን አሁን ያልነውን ተግባር የህወሓትን ሰራዊት ትጥቅ ማስፈታት ይቻላል ወይም ከበተን ነው ምዕራባውያኑ ያለምንም ቅድመ ሁኔታ ደስተኛ ሆነው ማለት ነው ኢትዮጵያ እንድትፈርስ አይፈልጉም። በነገራችን ላይ ያለውን እውነታ መሬት ላይ የሚፈጠረው እውነታ ተቀብለው ወደፊት ለመሄድ ዝግጁ ናቸው። በዚህ ደረጃ እነሱን መመልከት አለብን። ታሪካዊ ስህተቱ የሆነው ታሪካዊ ጠላቶቻችን ናቸው ብለን ከደመደምን ነው ይህ ስህተቱ መሬት ላይ መጨረስ አለብን ያለ እነሱ ፍቃድ። መቼም ቢሆን ቡራኬ አይሰጡም። ይህን ካደረግም በኋላ እንዳልኩ መሬት ላይ ያለው